ተመልካቾቻችን ለኔ ተፈጽሟል ፕሮግራም ግዳይ ነኝ ዛሬ ጀላችሁ የመጣሁት የ40 አንድ ቀኑን እግዚአብሔር ያስተማረኝን ቃል ነው እሱም ቀጥታ ይሄዳለሁኝ እሱም ታገኙት ዮሐንስ ምዕራፍ 3 ቁጥር 36 ነው እንደዚህ ይላል በልጁ የሚያምን የዘላለም ህይወት አለው በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም ይላል እንደገና ቃሉ በልጁ የሚያምን የዘላለም ህይወት አለው በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም ይላል ትንሽ ሁለቱን ከፈል አድርጌ የሚናገረውን ቃል ለመናገር ለማብራራት ሞክራለሁ በልጁ የማያምን ቁጣ በእግዚአብሔር ቁጣ በሱ ላይ አለ ማለት በጌታ በኢየሱስ ክርስቶስ ማለት ነውና በሱ በልጁ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል ህይወትንም አያይም ይላል በልጁ ግን የሚያምን ግን የዘላለም ህይወት አለው ይላል በኢየሱስ ክርስቶስ የሚያምን የዘላለም ህይወት አለው ነው የሚለው ስለዚህ እግዚአብሔር ቁጣ ምንድነው ብላችሁ ካሰባችሁት ምህረት ከመምጣቱ በፊት ማለት ነው እግዚአብሔር ብዙ ሰው ኃጢያት ስጋለባሽ ሁሉ ኃጢያት ሰርቷል የእግዚአብሔር ክብር ጎሎታል በማለት ልጁን አንደኛ ልጁን ልኮልናል እዚህ ምድር ላይ በሱ እንድናምን በሱ ትእዛዝ በሱ ቃል በሱ ስርዓት እንድንከተለው ማለት ነው ግን እሱን ማናምን ከሆነ ግን እግዚአብሔር አንድ ትእዛዙን ሰጥቶናል በሱ እንድናምን በሱ ካላመንን ግን ስቲል ከእግዚአብሔር የእግዚአብሔር ቁጣ እኛ ላይ ነው ያለው ማለት ነው ስለዚህ ምህረት የለውም ማለት በእርግማን ውስጥ ነን ያለ ነው ማለት ነው ስለዚህ እንደ በፊቱ እርግማን ልክ የእስራኤልን ሰዎች ወደ ኦሪት ዘፍጥረት ላይ ሄዶ የኦሪት ዘፍጥረት ላይ ሄዶ ልክ አዳምና ሔዋን እንደሰሩት ዘመንና እርግማን እንደመጣው ዘመን ይሆናል ማለት ነው ለምን የእግዚአብሔርን ትእዛዝ ስላልተቀበሉ ሞት መጣባቸው ቅጣት መጣባቸው እርግማን መጣባቸው ማለት ነው እና የእግዚአብሔር ቃል ደግሞ የሚነግረንን የእርግማኖችንና የበረከቶችን ዘርዝሮ የሚናገር የመጽሐፍ ቅዱስን ክፍል ሳጠናው ብዙ በረከቶችና ብዙ እርግማኖች ተዘርዝረው ይታያሉ ስለዚህ የእግዚአብሔር ቁጣ በእግዚአብሔር ልጅ ማናምን በምህረቱ ማናምን ከሆነ የእግዚአብሔር ቁጣ እኛ ላይ ነው ያለው የእግዚአብሔር ቁጣ ማለት ደግሞ እርግማን ማለት ነው ስለዚህ እርግማኖቹን ጽፌያቸዋለሁኝ ከዘሌዋውያን ምዕራፍ 26 ላይ ታገኙታላችሁ በረከቶቹንም ደግሞ በእግዚአብሔር ትእዛዝና በእግዚአብሔር ቃል ደግሞ ሰው ከሄደ በረከቶቹንም ደግሞ ዘርዝሮልናል እና እናንተ በራሳችሁ ጊዜ አንብቡት ዘሌዋውያን 26 ምዕራፍ 26 ነው ግን እኔ በፖይንት አውጥቼ ከዛ ውስጥ ከምዕራፍ ውስጥ አውጥቼ የበረከቶቹንም የእርግማኖቹንም ለመናገር እሞክራለሁ ቶሎ ቶሎ ብዬ ማለት ነው እና ባለን በሰዓት እንድንጠቀም እሺ በረከቶቹን መጀመሪያ ብናገር ደስ ይለኛል በረከቱ ለእስራኤል ህዝብ ለማጠቃላይ ለሰው ልጆች በረከት የሚመጣው እግዚአብሔር ብቻኛ አንደኛ አንድ አምላክ ነው እግዚአብሔር ብቻ ነው አምላክ ብሎ በማመን በረከት ይመጣል እግዚአብሔር በረከት ይመጣል እሱን በማወቅ ማለት ነው እርግማን ደግሞ ማለት በእግዚአብሔር ብቻኛ አምላክ አይበቃም አንድ ብቻ አይበቃም ብሎ በሌላ አምላክ ማመን መፈለግ ማለት ነው ስለዚህ እርግማንን የሚያመጣው አንድ አምላክ የለም ብቻ አይደለም ያለው ብሎ አለማመንን ነው በረከትን ደግሞ የሚያመጣው አንድ እግዚአብሔር አምላክ ብቻ ነው ብሎ ማመንንና ማወቅን ነው በረከት ሌላው በረከት የሚያመጣው ጣዖትን አያደርግም በቃ በረከት በህዝብ ላይ የሚመጣው ጣዖትን በማያደርጉ ሰዎች ላይ ነው ጣዖትን የማያቆሙ ሰዎች ነው እርግማን ደግሞ ጣዖትን የሚያቆሙ ሰዎች ናቸው ማለት ነው ሌላው ደግሞ የተቀረጸ ምስል ወይም ሐውልት
በረከት ላላች ያላችሁ ህዝቦች የተቀረጸ ምስል ወይም ደግሞ ሐውልት አቁመው አይሰግዱላቸው። እርግማን ደግሞ ያለበት የእርግማን ህዝብ ያለበት ደግሞ የተቀረጸ ምስልን የሚያመጣን ሐውልትን የሚያመጣን አቁሞ እነሱ ላይ ይሰግዳሉ። የድንጋይ ላይ የሚሰግዳሉ፣ የተቀረጸ ድንጋይ ይሰግዳሉ። እርግማን ያለባቸው ህዝቦች ማለት ነው። እርግማን የሌለባቸው ደግሞ የተቀረጸ ድንጋይ አቁሙም አይሰግዱለትም ይላል። ሌላው በበረከት ላይ የሚኖሩ ሰዎች ሰንበትን ያከብራሉ፣ የእግዚአብሔር ስርዓትን ይጠብቃሉ። በበረከት የማይኖሩ ሰዎች ደግሞ ሰንበትን ያቃልላሉ፣ የእግዚአብሔርን ስርዓትም ትእዛዝንም አይከተሉም። በበረከት ላይ የሚኖሩ ሰዎች ቃሉን ትእዛዙን ይጠብቃሉ ይላል። በእርግማን ላይ ያሉ ደግሞ ቃሉና ትእዛዙን አይጠብቁም። ሌላው ምንድን ነው? እግዚአብሔር ይህንን የእግዚአብሔርን ቃሉን ትእዛዙን የማያደርግ በዛ ላይ ምስል ቅርጻ ቅርጽ እያደረገ የሚሰግድ የሚያመልክ ሌላም አምላክ ብሎ የሚለው እርግማን እንደሚመጣበታል። እንደገና ደግሞ ምድሪቷም እህልን አትሰጥም ይላል። እና ግን በረከት ያለው ሀገሮች ግን ወይም ህዝቦች ግን ምድሪቱ ላይ በሚዘሩበት ጊዜ እህልም ምድሪቷ እህልን ትሰጣለች ይላል። በረከት ያለበት አገር ዛፎች ፍሬያቸውን ይሰጣሉ ይላል። በረከት የሌለበት ሀገር፣ በእርግማን ላይ የኖረ ያለ ሀገር እና ህዝብ ደግሞ ዛፎቻቸው እንኳን ፍሬ አይሰጡም ይላል። በረከት ያለበት አገር እህሉም ይበዛል ይላል። እህሉ ብዙ ነው በረከት ያለበት፣ እስኪጠግቡ ድረስ ሰው ህዝቡ ይበላል ይላል። በረከት የሌለበት ግን ወይም ደግሞ እርግማን ያለበት ሀገር ግን እህሉ ያንሳል፣ እንደገና ህዝቡም አይጠግብም፣ እስኪጠግብም ድረስ እንጀራን አይበላም ህዝቡ ይላል። ሌላው በምድሩ ላይ በረከት ያለበት ሀገር በምድሩ ላይ በሰላም በጸጥታ ይኖራል ይላል ህዝቡ። በእርግማን የሚኖሩ ሰዎች ደግሞ ምድራቸው ላይ ጸጥታ የለም፣ ሰላም የለም ይላል። በረከት ባለበት አገር ማንም ሳያፍር ይተኛል፣ ሳይፈራ ማለት ነው። ሳይፈራ ይተኛል፣ እረፍት፣ የጥሩ ንጹህ የሆነ እንቅልፍ ይተኛል። በረከት የሌለበት እና እርግማን ያለበት ግን ብዙ መተት፣ ብዙ ድግመት ስላለ ብዙ የፍራቻ መንፈስ ስለሚሰራ እየፈራ ነው የሚተኛው። ቢተኛም እንኳን እንቅልፉ ጥሩ አጥጋቢ አይደለም፣ እረፍት አይሰጠውም፣ ነፍሱ ትጨነቃለች። በረከት ያለበት ሀገር ክፉዎች አራዊት በምድራቸው ላይ አያልፍም ይላል እግዚአብሔር። ክፉ የሚሆኑ ሰውን የሚያጠፉ አራዊቶችን በከተማ ውስጥ ገብተው እንዲበሉ፣ እንዲያጠፉ፣ እህልን እንዲያጠፉ፣ ሰውን እንዲያጠፉ አያደርግም። እርግማን ያለበት አገሮች ግን ብዙ ክፉ አራዊቶች በምድራቸው ላይ በእህል ላይ እየመጣ ይበላሉ፣ ይጨርሷቸዋል ማለት ነው። እህሉን ይጨርሳል፣ ህዝቡን ይጨርሳል። በረከት ያለበት ሀገር ጠላት አይኖርም፣ ጠላት የሚባል የለም። ጠላቶቻቸውን እንዲያውም እነሱ ያሳድዳሉ፣ ጠላት ፊታቸው መቆም አይችልም። እርግማን ያለበት ግን ሁሌ ጠላት ይበዛበታል፣ ገዳይ ይበዛበታል፣ ሰይፍ ይበዛበታል፣ ደም መፋሰስ ይበዛበታል ይላል። በረከት ያለበት ሀገር ግን የእግዚአብሔር ፊት ወደ ህዝቡ ይሆናል። በቃ እግዚአብሔር ይራራለታል፣ ፊቱን እግዚአብሔር ያበራለታል። በረከት ያለበት ሀገር በረከት የሌለበት ወይም እርግማን ያለበት ሀገር ደግሞ እግዚአብሔር ፊቱን ያዞርባቸዋል። እግዚአብሔር ወደ እነሱ አያይም፣ አሳልፎ ለክፉ ይሰጣቸዋል ይላል። በረከት ያለበት ሀገር ህዝቡ ይበዛል፣ ይባረካል፣ ብዛት ይኖረዋል። ግን በረከት የሌለበት እርግማን ያለበት ሀገር ግን ብዙ ደም ይጠፋል፣ ብዙ መፋሰስ፣ በሰይፍ መሞት፣ መጋደል፣ መጥፋት አለ፣ ትውልድ ይጠፋል ይላል። በረከት ያለበት ሀገር እግዚአብሔር ማደሪያውን ያደርጋል። የእግዚአብሔር መንፈስ በዛ ህዝብ ላይ ይኖራል። ጸሎት ይኖራል፣ ምልጃ ይኖራል። የእግዚአብሔር በረከት እህሉ አያልቅም እና በብዛት
የእግዚአብሔር መንፈስ በዛ አገር ውስጥ በዛ ህዝብ ውስጥ ይኖራል ማለት ነው። በረከት የሌለበት ደግሞ የእግዚአብሔር ማደሪያ በዛ በህዝብ ላይ አይኖርም ይላል። እግዚአብሔር መንፈሱን እነሱ አካባቢ አመጣማ፣ ምክንያቱም ረብሻና ይጸየፋል፣ ነፍሳቸውን ይጸየፋል ይላል። ግን በረከት ያለበት ግን እግዚአብሔር ነፍሳቸው ነፍሱ የእግዚአብሔር ነፍስም እነሱ ጋር ይሆናል፣ ማደሪያውን በእነሱ ጋር ያደርጋል። በረከት ያለበት ቦታ እግዚአብሔር አምላክ ይሆናቸዋል። ለህዝቡ አምላካቸው ለሆነ ሁሉም ህዝብም ያውቀዋል፣ እነሱም ያውቁታል፣ ህዝቦቹም ያውቁታል፣ እግዚአብሔርም ያውቃቸዋል እና ህዝቤ ብሎ ይጠራቸዋል። በረከት ያለበት ሀገር። በረከት የሌለበት ግን እግዚአብሔር ህዝቤ ብሎ አይጠራቸውም፣ ልጆቼ ብሎ አይጠራቸውም። የዲያብሎስ ልጆች ናቸው ብሎ ነው የሚጠራቸው፣ እንደማይታዘዙ ስለሚያውቅ ማለት ነው። እግዚአብሔርም አምላክ አይሆናቸውም፣ ለእነሱም ቢጠሩትም ጸሎታቸውን አይሰማም። በረከት ያለበት ሀገር ባርነት፣ የባርነት ቀንበር ይሰበራል። የጤንነት ቀንበር ሊሆን ይችላል፣ የነፃ ለመሆን የኃጢአት ቀንበሮች ሁሉ በሙሉ እነዚህ በሙሉ ይሰበራሉ። በቃ እነዚህ የነፃነት እንትን ይኖራል። የባርነት የሚይዝ የሚያስር፣ የኃጢአት ስርዓት፣ የሱስ ስርዓት፣ የነፍስ መግደል ስርዓት፣ እንደዚህ አይነት የክፉ የክፋት ቀንበሮች በሙሉ በረከት ያለበት ሀገር ውስጥ ይሰበራሉ። በረከት የሌለበት ሀገር ግን ፍራቻ ይበዛል። ቀንበር፣ የባርነት ቀንበር ይበዛል፣ አይሰበርም። በቃ ነፃነት የለም። እንደገና ደግሞ አይናቸው ይፈዛል፣ አጥሩቱ አያይም ይላል። ህዝቡ አያይም፣ ክሳት ይመጣበታል በህዝቡ ላይ ይላል። ትኩሳት ይበዛባቸዋል፣ ማለት በሽታ ይበዛባቸዋል፣ ወረርሽኝ ይበዛባቸዋል ይላል። እርግማን ያላቸው ህዝቦች ሀገር እርግማን ላይ ያሉ እግዚአብሔርን የእግዚአብሔርን ቁጣ ያለባቸው ሰዎች ማለት ነው። ዘራቸውን በከንቱ ይዘራሉ፣ ማለት እህሉን ገበሬዎቹ ይዘራሉ፣ ይሰራሉ፣ ግን ምንም በከንቱ ነው ይላል። ምንም የሚለቅሙት የሚያጭዱት ነገር አይኖርም። እላቸውን ጠላቶቻቸው ወይም እንስሳቶች እንደዚህ አንበጣ ምናምን እየመጣ እህላቸውን ይወስድባቸዋል፣ ይበላባቸዋል ይላል። እርግማን ላይ ያሉ ሰዎች የእግዚአብሔር ፊት ይከብድባቸዋል እና ፊቴን አከብድባቸዋለሁ ይላል እና አይራራላቸውም ማለት ነው። እርግማን ላይ ያሉ ሰዎች በጠላቶቻቸው ፊት ይወድቃሉ ይላል፣ በሰይፍ ይወድቃሉ ይላል። የሚጠሏቸው ህዝቦች ይበዛሉ፣ ከየቦታው የሚጠሏቸው ህዝቦች ይነሳሉ ይላል። እርግማን ያለበት አገር ወይም ህዝብ ደግሞ ማንም ሳያሳድደው በቃ ሁሌ እንደሸሸ ነው፣ ሁሌ እንደተሰደደ ነው። ህዝቡ ሁሉ ይሰደዳል ይላል። ወደ አህዛብ ይሰደዳል ይላል። ወደ አህዛብ ሀገር፣ ወደ እግዚአብሔርን የማያምኑ ሀገሮች መንገዳቸው ሁሉ ምድረ በዳ ይሆናል ይላል። እግዚአብሔርን የማይወዱ ወይም ደግሞ በእርግማን ላይ ያሉ በቃ ህዝባቸው ሁሉ ወደ ምድረ በዳ ይሰደዳሉ፣ መሰደድ ይበዛባቸዋል። ወደ አህዛብ፣ ወደ እግዚአብሔር የማያምኑ ሀገሮች በሙሉ ይበተናሉ ይላል። በእርግማን ላይ ያሉ ሰዎች ኃይላቸው፣ ትዕቢታቸው ሁሉ እግዚአብሔር ይሰብረዋል፣ እሰብረዋለሁ ብሏል እና ኩራት ካለባቸው፣ ትዕቢት ካለባቸው፣ አለመታዘዝ ካለባቸው መጨረሻ ኃይላቸውን እግዚአብሔር ይሰብርባቸዋል። ምድራቸውን እንደ ናስ አደርገዋለሁ፣ እንደ ብረት አደርገዋለሁ፣ በቃ እንደማይረባ አደርገዋለሁ ብሎ ይላል እግዚአብሔር። ጉልበታቸው ሁሉ በከንቱ ያልቃል ይላል። በቃ ይሰራሉ፣ ግን ምንም የሚያጭዱት የሚያጠራቅሙት መሻሻል የለም። ስለዚህ ዝም ብሎ ነው ጉልበታቸው፣ ስራቸው ሁሉ ምንም ፍሬ አልባ ነው የሚሆነው። ልጆቻቸው ይነጠቃሉ ይላል። ልጆቻቸው ይሞታሉ። በቃ በየቦታው መጥፋት ነው። ወጣቶቻቸው፣ ህዝባቸው ይጠፋል፣ እንስሶቻቸው ይጠፋሉ ይላል። እርግማን ላይ ያሉ ሰዎች ቸነፈር ይበዛባቸዋል ይላል። በቸነፈር ማሳድዳቸዋለሁ ይላል።
በጠላቶቻቸውም ደግሞ እጅ አሳልፈ ይሰጣቸዋል ይላል እግዚአብሔር። በቃ እነሱን ለማጥፋት የሚፈልጉት ሰዎች ላይ አሳልፈ ይሰጣቸዋል ይላል። ሌላው በእርግማን ላይ ያሉ ሰዎች የልጆቻቸውን ስጋ የወንድ የሴት ልጆቻቸውን ስጋ ቆርጠው ይበላሉ ይላል እግዚአብሔር። ምህረቱን ያርግ መቼም። እርግማን ላይ ያሉ ሰዎች የእነሱን ምስል እና የፀሐይ ምስል የሚያደርጉትን የኮረብታ መስገጃዎች ላይ በየቦታው መስገጃዎቻቸውን በሙሉ አጠፋለሁኝ፣ የሰብራለሁኝ፣ አፈርሳለሁ ይላል እግዚአብሔር። ሬሳዎቻቸውን ደግሞ የህዝቡን ሬሳዎቻቸውን ደግሞ በጠላቶቻቸው ሬሳዎች ላይ እጠላለሁ ይላል እርግማን። ሌላው ደግሞ የእርግማን የሚያመጣው ከተሞቻቸው ባድማ አደርጋለሁ ይላል። ባዶ አደርገዋለሁ አለ። መሰደድ ነው። ባዶ ህዝብ አልባ ያረጋቸዋል። መቅደሶቻቸውን አፈርሳለሁ ይላል። እርግማን ላይ ያሉ ሰዎች ምድሪቷን እፈታለሁ ይላል እግዚአብሔር። በቃ ቃል ኪዳኑን አደርግም በዛ ምድር ላይ ማለት ነው። ሰይፍ የሚበዛባቸዋል ይላል። በቃ የእርግማን ላይ ያሉ ሰዎች ተኩስ፣ ጦርነት፣ ረሃብ፣ እነዚህ በሙሉ ነገሮች በእነሱ ላይ ይበዛል በዛ ምድር ላይ ይላል። እና የኃጢአታቸውን ቅጣት ይሸከማሉ ይላል እግዚአብሔር። እና ይሄ ሁሉ ቁጣዎች ናቸው። ይሄ ሁሉ የእግዚአብሔርን ልጅ ምህረት ያደረገውን የተሰቀለውን የሞተውን በሱ አለማመን እና በሌላ አምላክ አለ ብሎ የሚያምን ቅርጻ ቅርጽ የሚያደርግ ምስል ላይ የሚሰግድ በሙሉ እነዚህ በሙሉ እርግማን ላይ ልክ እንደ በፊቱ ምህረት ከመምጣቱ ክርስቶስ ከመምጣቱ በፊት ወደ ኋላ ሄድና እነዚህ በሙሉ እርግማኖች ላይ ይቀመጣል ማለት ነው። ለምን? እግዚአብሔርን ትእዛዝና ቃሉን ስላላደረገ ማለት ነው። ስለዚህ አስታውሱ፣ እነዚህ ሁሉ ያነበብኳቸው እርግማኖችም ሆነ በረከቶች የእግዚአብሔርን ልጅ አለማመን ጋር ወደዛ ጋር ይሄዳል እግዚአብሔር ቁጣ። ምክንያቱ ምንድነው? የዛሬ ቃላችን በልጁ የማያምን ሁሉ የእግዚአብሔር ቁጣ በእርሱ ላይ ይኖራል ይላል። የእግዚአብሔር ቁጣ ማለት ደግሞ እርግማን ማለት ነው። በልጁ የማያምን በምህረቱ የማያምር በእግዚአብሔር ፍቅር የማያምን ሰው በሙሉ በእርግማን ላይ ይኖራል እና እንደ ጥንቱ እንደ በፊቱ ይመለሳሉ ማለት ነው። ምህረት ከመምጣቱ በፊት ማለት ነው። እና ያንን ሁሉ እርግማን ልክ በምስል ላይ በሚሰግዱ የእግዚአብሔር አምላክ ሌላ ነው፣ በልጁ አላምንም ብሎ ሰው ሲል በምስል ወይ ያምናል ወይ በፀሐይ ምስል ወይ በጣዖት በማድረግ በሐውልት በማድረግ በእንዲህ አይነት በቅርጻ ቅርጾቹ በእንደዚህ አይነት የሚያደርጉ ናቸው ማለት ነው። ልጁን በዛ የተኩ ማለት ነው። እና ወደ ድሮ እርግማን ውስጥ ይመለሳሉ። እና ይሄንን እግዚአብሔር እንዲህ አይነት ቦታ እርግማን ላይ እንዳንሆን እንዲያድነን አንደኛ ልጁን ጌታችን ኢየሱስ ክርስቶስን ልኮ ዓለሙ እንዲድን ያለው እና ዓለሙ እንዲድን ማለት ህዝቡ እንዲድን ማለት ነው። ነፍሱ እንዲድን ማለት ነው። ምድሪቷ እህል እንድታበቅል ማለት ነው። ምድሪቷ በበረከት እንድትኖር፣ ምድሪቷ ላይ ሰይፍ እንዳይኖር ማለት ነው። ወጣቶች እንዳይሞቱ፣ አሮጊቶች እንዳይሞቱ፣ ሽማግሌዎች እንዳይሞቱ፣ ህዝቡ እንዳያልቅ ማለት ነው። ምድሪቷ ዛፏ ፍሬ እንድታፈራ ማለት ነው። እና ይሄ ሁሉ ነገሮች በእርግማን ላይ ሰው ከሆነ እነዚህ በረከቶች አይኖሩም። ስለዚህ ዛሬ እንዲያውም ሰምቻለሁ እግዚአብሔር ለሀገራችን ለኢትዮጵያ እነዚህ ነገሮችን እያሰብን አሁን የተዘረዘርኳቸው ነገሮች እያሰብን እግዚአብሔር አባቶ ምህረት አድርግልን ለሀገራችን፣ ለህዝባችን፣ ለምድራችን፣ ለዛች ምድር ጌታ አባቶ ብለን ትንሽ የአንድ ደቂቃ ሆነ የሁለት ደቂቃ አብራችሁኝ ሁለት ሆናችሁ ተስማምታችሁ በአንድ ልብ ከጸለያችሁ እኔ እሰማለሁ ብሎ ላለው አምላካችን እስቲ ኢትዮጵያን ሀገራችንን የተወለድንበትን ሀገር ይዘን እግዚአብሔር ፊት እናቅርብ። ህዝባችንን እውነቱን ነው እግዚአብሔር ምን ብሏል? በደላቸውን አውቀው ህዝቤ ልባቸውን ቢመልሱ እኔ ደግሞ እራራላቸዋለሁ፣ እኔ ደግሞ ቃል ኪዳኔን አስታውሳለሁኝ ብሏል። እና
የምህረትን አባትን እግዚአብሔርን እንጠይቀው ይቅር በለን ብለን እንበለው። በአንድ ልጁ በጌታችን በኢየሱስ ክርስቶስ ላላመንንና ህዝባችን በጣዖት በምስል በቅርጻ ቅርጽ በእንደዚህ በትን በክፉ መናፍስቶች መንገድ ተታሎ አውቆም ሳይሆን ሳያቅ ተታሎ ባደረገው ሁሉ እግዚአብሔርን አባትን ምህረት አድርግልን ለኢትዮጵያ ህዝብ። እኛ ለማናቀው እኛ ለማንረዳው ኃጢአቶች ግን እግዚአብሔር ፊት ግልጥ የሆነ የተከፉ የመናፍስት ስራዎች በሙሉ እግዚአብሔር ከምድራችን እንዲያጠፋ እግዚአብሔር ከምድራችን እንዲያላቅቅልን ኃይላቸው የደቀቀ ይሆን ኃይላቸው የክፉ መናፍስት እንዳይሰራ ነፍስ መጋደል እንዳይሰራ ጌታ አባቶች እርዳ። ኢትዮጵያን ጎብኝ፣ የኢትዮጵያን ህዝብ ይቅር በል፣ ምህረት አድርግልን። እግዚኦ ማረን፣ ማረን፣ ክርስቶስ ማረን። ልጅህን እንስላላመንን እግዚአብሔር አባቶች ቁጣህን አብርድልን ብለን ለመንህ ጌታ አባታችን ይቅር በል። ህዝባችንን ንስሐ ግቡ ብለሃል፣ ንስሐ ማትገባ ነፍስ ጠፋለች ብለሃልና አባቶ ይቅር በል። ምድራችንን ይቅር በል አባባ፣ ይቅር በለን፣ ይቅር በለን ጌታ፣ ይቅር በለን አባባ፣ ይቅር በለን አባባ ብዬ ጠየቅኩ። ይህንን ሁሉ እርግማን እኛ ሀገር አይድረስ፣ እኛ ምድር ላይ አይምጣ ብዬ ለመንኩ አባባ። እህሉ ይጥገቡ እንጀራቸውን ይበላሉ ብለው እንዳልከ ጌታ አባቶ ያንተ በአንተ የሚያምኑ ሰዎች ልብ እንጀራቸውን በልተው ይጠግባሉ ይላል። ግን በረከት ከሌለ ግን እህሏ ማትሰጥ መሬቷ ማትሰጥ ምድሯ ማትሰጥ እህል ዛፎቿን ፍሬ አይሰጡም ብልሃልና አባባ። ድርቅ ይጥፋ፣ መራብ ይጥፋ አባባ። ይቅር በለን ምህረት፣ ምህረት ኃጢአታችንን ገልጠን ይቅር በል። ቤተ ክርስቲያንን ይቅር በል፣ ወላጆችን ይቅር በል፣ እናት አባቶችን ይቅር በል፣ አያት ቅድመ አያቶችን ዘር ማንዘር ወደ ላይ ሶስት አራት ምድር ላይ ዘመድ ላይ ሄደን ይቅር በለን ብዬ ይልሃለሁ አባባ። አሁንም ደግሞ የሚሰራውን ይቅር በል በምህረት እየን፣ አገራችን ኢትዮጵያ ራራለን ብዬ ለመንኩ ጌታ አባቶ። ምድር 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 እህል ትስጥ ጌታ አባቶ። ይቅር በለን ይቅር በለን። ልጅህን በሸፈንበት ልጅህን ባላመንበት እና ህይወት ባልመረጥንበት ጊዜያቶች ሁሉ ይቅር በለን ብዬ ለመንኩ አባባ። ኢየሱስ ክርስቶስ ይገለጥ፣ ኢየሱስ ክርስቶስ ይገለጥ። እዛ ምድር ላይ መዳን ይኑር፣ ህይወት ይኑረን ብዬ ለመንኩ አባባ። ልብን ደንዳናውን ልብ ቀይር፣ ልብ ድንጋዩን ልብ አውጥተ የለስላሳውን ልብ ተካልን አባባ ብዬ ለመንኩ ለመንኩ። አንድ ሰው ብታገኝ ሁለት ሰው ብታገኝ ለነዛ ሰዎች ስትል ያችን ምድር ለነዛ ሰዎች ብለህ አድን ምህረት አድርግ ብዬ ለመንኩ። እግዚአብሔር አባቶ ጸሎትን የምትሰማ ልመናን የምትሰማ ስማን ብዬ ለመንኩ። ህዝብህን አስብ፣ ኢትዮጵያኖችን አስብ ብዬ ለመንኩ ጌታ አባቶ። አስበን አስበን አስበን፣ በእኛ ይገባናል በማለት ሳይሆን በምህረትህ በምህረት አይንህ ራራልን ብዬ ቃል ኪዳንህን አስብ አባባ ብዬ ለመንኩ። በልጅህ በጌታ በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን፣ ልመናችንን ተቀበለን ብዬ ለመንኩ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ለዘላለሙ አሜን። እግዚአብሔር ይባርካችሁ። ጸልዩ። በአገራችን ሰባት ቀን ከዛሬ ጀምሮ ሰባት ቀን በእያንዳንዱ የእምነት ቤተ እምነቶች በሙሉ ወደ እግዚአብሔር ንስሐ እንዲገቡ ይቅር እንዲሉ እንዲለምኑ አምላክን አዋጅ ወጥቷል እና ይህንን ጆይን አድርጉኝ በዚህ በኔክስት ሲክስ ዴይስ ማለት ነው። እና ስለ ኢትዮጵያ ሞር እንጸልያለን እና እግዚአብሔር ጸሎታችንን የስማ ጾማችንን ያዳምጥ እራራልን ብለን ሁላችንም በአንድ ልብ እንድንጸልይ እለምናችኋለሁ። በእግዚአብሔር ፍቅር አገር ሰላም ሲኖር እኛም ሰላም እንኖራለን፣ ህዝባችን ሰላም ይኖራልና እባካችሁ ይህንን ነገር ችላ አትበሉ። ለሀገራችን መጸለይ አለብን፣ ለሀገራችን መጾም አለብን እና ኢትዮጵያን አስቡ። ኢትዮጵያን ወዳለው ብቻ ሳይሆን ኢትዮጵያን ወደ እግዚአብሔር ፊት እጇን እንድትዘረጋ እኛ ከራሳችን መጀመር እንዳለብን ይሄ ይሰማኛል።
ስለዚህ ጸልዩ እንጸልይ አገራችንን እግዚአብሔር ምህረት እንዲያደርግልን ጸሎቴ ነበር ደግሞ ባይ ዘ ወይ ይሄ ራሱ በአዋጅ ተደርጎ እግዚአብሔር ብዙ መጽሐፍ ቅዱስ ላይ የአይሁድ ሰዎች እንዲጠፉ ተብሎ አዋጅ ተሰጥቶ ጠላቶቻቸው ተነስተውባቸው በአዋጅ ጸሎትና ጾም ታውጆ ሁሉም ጸልየው እግዚአብሔር ምህረቱን አድርጎ ያንን ምድር ያንን ህዝብ አድኗልና አምናለሁ። እኛም በአንድ ልብ እግዚአብሔር በዚህ መከራ ጊዜ በዚህ ግድያ ጊዜ በዚህ ሁከት ራብ የበሽታ ሁሉ መቅሰፍት ሁሉ በበዛበት ጊዜ በአንድ ልብ ሆነን እግዚአብሔር ከተማጸን ነው ጸሎት የሚሰማ አምላክ እንደሆነ አሁንም እንደሚሰራ አምናለሁ። አምላክና እባካችሁ ታሪካችንን እንቀይር ኢትዮጵያኖች በጸሎት እንነሳ ብዬ ለመንኳችሁ በእግዚአብሔር ፍቅር ነገ በእግዚአብሔር ሰላም እና ፍቅር እስክንገናኝ ድረስ ደህና ሁኑልኝ።